እንስላል በሌላው ዓለም ለምግብነትም ሆነ ለመድኃኒትነት በደንብ ጥቅም ላይ የዋለ የተክል አይነት ነው። ከጥንት ዘመን ጀምሮ ቻይናውያንና ህንዶች እንስላልን እባብ ለነደፈውና ደምን ለማጥራት ይጠቀሙበት ነበር። በጣሊያን ደግሞ የእንስላል ቅጠልን ቀንበጡን በማኘክ የአፍ ቁስለትን ለማዳን ይጠቀሙበታል። ለጉንፋን ነቃ ለማለት፣ የሆድ መነፋት ሲያጋጥም፣ ለቁርጥማትና ለሌሎችም ፈውስ የተክሉን የተለያዩ ክፍሎች በፈላ ውሃ ውስጥ በመጭመቅ ይጠቀሙበታል። በዘመናችንም እንስላል በጣም ብዙ ጥቅሞች ይሰጡናል። የተወሰኑትን ለማየት ያክል የመጀመሪያው ቆዳን ያጠራል። አንድ ማንኪያ የእንስላል ፍሬን በሞቀ ውሃ ውስጥ ለ20 ደቂቃ ያክል ዘፍዝፎ ሲቀዘቅዝ ከተገኘ ከሁለት ጠብታ የቲትሪ ዘይት ጨምሮ በዚህ ውሃ ፊትን መታጠብ ወይም ደግሞ በጥጥ እየነከሩ ፊትን በደንብ መጥረግ ቆዳ እንዲጠራ ያደርጋል። በቆሻሻ የተደፈኑ የቆዳ ቀዳዳዎችን ይከፍታል። በጣም የተከፈቱ የቆዳ ቀዳዳዎችን ደግሞ መለስ እንዲሉ ያደርጋቸዋል። ቆዳ ጥብቅ እንዲል እንዳይላላም ይረዳል። ብጉሩን ያጠፋል። እንዲሁም ደግሞ የበዛ ቅባታማነት ፊታችን ላይ ካለ ይህን ቅባታማነት ከቆዳ ላይ እንዲወገድ ያደርጋል። ሁለተኛ፣ የፀጉር ስሮች ያጠነክራል። የእንስላል ፍሬ ለፀጉር ልስላሴና ውበት የሚጠቅሙ ንጥረ ነገሮችን ይዟል። አንድ የሻይ ማንኪያ የእንስላል ፍሬን በሁለት ኩባያ ሙቅ ውሃ ውስጥ ዘፍዝፎ ከዛ ቀዝቀዝ ሲል በሶስት ጠብታ የሮዝመሪ ወይም የጥብስ ቅጠል ዘይት መጨመርና ፀጉርን ከታጠቡ በኋላ በዚህ ውሃ ማለቅለቅ ፀጉርና የራስ ቅል በፀሐይ ጨረር ወይም በዩቪ ሬይ ከሚደርስበት ጉዳት ይጠብቀዋል። ውብና በቀላሉ የማይነቃቀል እንዲሁም ለስላሳ እንዲሆን ይረዳዋል። ሶስተኛ፣ ቆዳንና ውስጥን ከመርዛማ ነገሮች ያነጻል። የእንስላል ቅጠል ወይም ፍሬን አፍልቶ አዘውትሮ መጠጣት የኩላሊት ጠጠርን በሽንት መልክ እንዲወገድ ያደርጋል። ሰውነትን ከመርዛማ ነገሮች ያነጻል። እንዲሁም ሽንት ቶሎ ቶሎ ለመሽናት ይጠቅማል። በዚህም መወገድ ያለበት ፈሳሽ ሰውነት ውስጥ እንዳይከማች ያግዛል። አራተኛ፣ ፀጉር ቶሎ እንዳይሸብት ይረዳል። እንደ ካልሲየም፣ ፖታሲየም፣ አይረን፣ ዚንክ፣ ሴሌኒየም እና ማንጋኒዝ ያሉ ኃይለኛ ማዕድናትና የፀጉር ስሮችን የሚመግቡና የሚያጠነክሩ እንዲሁም የሚያሳድጉ ኦክሲዳንቶች አሉት። አዘውትሮ የእንስላል ፍሬን አፍልቶ መጠጣት ፀጉር ቶሎ እንዳይሸብት ማገዝ ያችላል። አምስተኛ፣ የቆዳ መጨማደድና መሸብሸብን ለማዘግየት የእንስላል ኃይለኛ ጸረ እርጅና ባህሪው ቆዳና ፀጉር ያለ ጊዜው እንዳያረጁ ይከላከላል። የእንስላል ፍሬ ውሃን ቆዳ ላይ ማድረግ ቆዳውን ይመግበዋል። የቆዳ ህዋሶቹ እንዳይደርቁ በማድረግ ቆዳ ተለጣጭና ለስላሳ እንዲሆን ይረዳዋል። ስድስተኛ፣ ላበጠ አይን። የእንስላል ፍሬ የማቀዝቀዝና የማረጋጋት ባህሪ ያለው ይሄ ላበጠና ለሚያቃጥል አይን ቶሎ እፎይታ ይሰጣል። ለዚህም የተፈጨ የእንስላል ፍሬ በትንሽ ውሃ አብክቶ በለስላሳ ጨርቅ አስሮ አይን ላይ ቁጭ ማድረግ ይቻላል። ለቀላና ለሚያሳክክ አይን ደግሞ የእንስላል ፍሬን አፍልቶ በውሃው በመታጠብ ፈጣን እፎይታ ማግኘት ይቻላል። ሰባተኛ፣ የሞተ ቆዳን ለማንሳት አንድ የሻይ ማንኪያ ሸርከት ተደርጎ የተፈጨ የእንስላል ፍሬ ከአንድ የሻይ ማንኪያ ውሃ ጋር በማደባለቅ ማብኳትና በክቡ ፊትን በማሸት የሞቱ የቆዳ ህዋሶችን ማንሳትና ቆዳ እንዲተነፍስ ማድረግ ይቻላል። ስምንተኛው ደግሞ ክብደት ለመቀነስ። በእንስላል ውስጥ በዋነኛነት አኔቶል የተባለ ንጥረ ቅመም አለ። ይሄም የምግብ ፍላጎት እንዲቀንስ በማድረግ ክብደት መቀነስ ለሚፈልጉ ሰዎች ተመራጭ መጠጥ እንዲሆን ያደርገዋል። ዘጠነኛ፣ ለጤናማ ልብ። እንስላል በአሰር ማለትም በፋይበር የታጨቀ ነው። ይሄ ደግሞ ለልብ ህመም አጋላጭ የሆነው ኮሌስትሮል እንዲቀንስ በማድረግ ለልብ ጤንነት አስተዋጽኦ ያደርጋል። የእንስላል ፍሬ ደግሞ በውስጡ ለልብ ጤናማነት አስፈላጊ የሆኑት ማግኒዚየም፣ ፖታሲየም እና ካልሲየምን ይዟል። ስለዚህ የእንስላልን ፍሬ እንደ ሻይ አፍልታችሁ ብትጠጡት ጤናማ ልብ እንዲኖራችሁ ከፍተኛ አስተዋጽኦ ማድረግ ትችላላችሁ። አስረኛ፣ በሰውነት ውስጥ የሚከሰትን ኢንፍላሜሽን ለመቀነስ ይረዳል። ኢንፍላሜሽን ሰውነት ከጉዳት ቶሎ እንዲያገግም አስፈላጊ ነገር ቢሆንም ክትትል ካልተደረገበት ግን ገዳይ ነገር ነው። በእንስላል ውስጥ ያለው ኃይለኛ ጸረ ኦክሲዳንት ስር የሰደደ ኢንፍላሜሽን እንዲቀንስ ለማድረግ ይረዳል። በፍሬው ላይም በተደረገ ጥናት ጸረ ባክቴሪያነቱ በተለይ ደግሞ የጥርስ መበስበስ የሚያስከትለውን ባክቴሪያ የማጥፋት ኃይል እንዳለው ተረጋግጧል። ለዚህም ብዙ ሰዎች ጥርሳቸውን በእንስላል የመልፋቅ ልማድን ያዘወትራሉ። ለዛሬ አበቃው። መረጃውን ከወደዱት ለወዳጅ ዘመዶቹ ያጋሩ። በሌላ ርዕስ በሚቀጥለው ሳምንት እስክንገናኝ ቸር ያቆየን።